መስተካከያ ወራምትላ ወበረካቱ ድና የተከበራችሁ ቤተሰቦች ሰላም ናችሁ ወይ? አለው አልሐምዱሊላህ። ዛሬ ደግሞ ወሳኝ ያልኩት ለእናንተ መረጃ ይዤላችሁ መጥቻለሁ። ሀገር መግባት ላሰባችሁ፣ ፓስፖርት ማሳደስ ለምትፈልጉ፣ እንዲሁም ማሰረት ለምትፈልጉ ማለት እኔ ትናንትና ኢምባሲ ሄጄ ነበር፣ ብዙ አልቀረጥኩም እንጂ እና አሁን ላይ ማሳደስ ለምትፈልጉ ፓስፖርት ማለት በወቅቱ ይመጣል። በሁለት ወር ነው የሚልላችሁ። እንዲያውም ቶሎ እንዲመጣላቸው ራሱ ብር ጨምረው ይላኳሉ። ቶሎ ታድሶ እንዲመጣላቸው ብር ጨምረው ይላኳሉ። እነዛም ምንም ልዩነት የለውም፣ እኩል ነው የሚመጣው። እንዲያውም እድል ነው እና በሁለት ወር አሁን ይመጣል። ማሳደስ ከፈለጋችሁ ማለት ነው አሳድሱ ሀገር መግባት የምትፈልጉ። እንዲያውም ምን የሆኑ ልጆች ሲያረጋግሱ አምስት ወር ቆየ ምናምን ሲሉ ወየው ወየው እያልኩ ነበር። አምስት ወር ማተቆየ ይቺ አትላቀቀኝ ብዬ ነበር ያለች መጣዋ ማለት ነው። በጣም ነው የሰለቸዋት እና አምስት ወር ተቆየ መዚህ ጋር በቃላ ልላቀቅ ነው እያልኩኝ በሁለት ወር እኔ ፓስፖርት ለሳድስ ጊዜ በሁለት ወሩ መጣል። አልሐምዱሊላህ ሱማሊላ እና ዛሬ ላይ በደንብ እየሰሩ ነው። ማሳደስ የምትፈልጉ በሁለት ወሩ ከችልላችኋል። አዲስ ኤምባሲ የምትፈልጉም ራሱ አሁን ላይ በደንብ እየተሰራ ነው። በደንብ እንትን ይላል ማለት ነው እና ስራችሁን ብትጀምሩ ሀብተ መቆየት የምትፈልጉ ራሱ እንትን ብትሉ አሪፍ ነው። አዲስ ኤምባሲ ጀምራችሁ እንዲመጣላችሁ ታደርጋላችሁ። እንትን ፓስፖርት የሌለው ቁጥሩ ካላችሁ ፓስፖርቱ በሱ ማሰራት ትችላላችሁ። ፓስፖርት ቁጥሩ ካላላችሁ ደግሞ በማስታወቂያ ወይኔ ማስታወቂያ ነው የምለው እኔ ማስታወቂያ እሱን አድርጋችሁ ያሰሩ። አሁን ላይ ምን ሀገር መግባት የምትፈልጉ ፓስፖርት የላችሁ ሆኖ ነገር ግን ሀገር መግባት የምትፈልጉ አሁን ላይ የተፋጠነ ዲስምባሲ ይሰራላችኋል። ሶ ሄዲያችሁ አሰሩ። አሁን ላይ በጣም ደስ ይላል፣ ነገር የተፋጠነ ነው እላችኋለሁ። አልሐምዱሊላ እኔ በሁለት ወር ፓስፖርት ይመጣልኝ። አምስት ወር ቢቆይ በቃ ልጅ ማለት ነው በቃ ምን አጦለወለች እንደ እርጉዝ ሴት አቅለሽ ልሽ እውነት ነው። ለማንኛውም ማሰራት የምፈልጉ አሁን ያሰቡ በቃ ችላት በሉ። ሳውዲ አረቢያ የምትኖሩ ሰው ችላት በሉ። ህጉ ሊቀየር ይችላል። አንድ ቦታ አይቆይም የእነሱ ስለሚቀያየር። ሶ አሰራ